ጤና ይስጥልን ተከበራችሁ ተመልካቾች በተለያዩ ጤና ነክ ጉዳዮች ላይ ትኩረቱን የሚያደርገው በጤና ሚኒስቴር የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የጤናችን ቴሌቪዥን ፕሮግራም ተጀምሯል ህሌን ይመሰለ ከመለ ስቱዶ ባለማሽጋ ቆይታ እናድርጋለን አብራችሁን ቆዩን ጋብዛለን በዛሬው መሰናዳችን በሳምንቱ የተከናወኑ ዋና ዋና ጤናነ ጉዳዮች የህጻናት የሳምባ ምች መም ና ዘጠነኛ የመላው አፍሪካ የባና ሌሎት ትንኝ ወለድ በሽታዊ ቁጥጥር ማህበር በኢትዮጵያ ሲያካሄድ የነበረውን ጉባኤ አስመልክቶ የተዘጋጀ ውይይት አለን እሱንም እናደርሳቸዋለን ወደ መጀመሪያ መሰናዶ ስናል በሳምንቱ የተከናወኑ ነክ ዜናዎች ወደምንዳስበት ዝግጅት እናልፋለን ህይወት ይመር ተዋለች አብራችን ቆዩ የመላው አፍሪካ ና ትንኝ ወለድ በሽታዎች ኮንፈረንስ በኢትዮጵያ ተካሄደ ዘጠነኛው የመላው አፍሪካ የባና ትንኝ ወለድ በሽታዎች ኮንፈረንስ በበሽታ ተዋሳያን ላይ ከሚታዩ ስጋቶች አንጻር ክትትልና ቁጥጥር ማስተካከል በሚል መሪ ቃል በኢትዮጵያ ተካሂዷል በአሁኑ ወቅት በትንኝ የሚተላለፉ በሽታዎች በሀገራችንና በሌሎች አፍሪካ ሀገራትም በስፋት መከሰት መጀመራቸውን የጠቆሙት የጤና ሚኒስትር ዶክተር አደሰ ለዚህም ዲንጊ ቺኩንጉኒያ ና ቢጭ አበባ በሀገራችን መከሰታቸው ተጠቃሽ መሆኑን ገልጸዋል ከዚህ ባሻገር አሁንም ድረስ በርካታ አፍሪካውያን ህፃናትን ለህልፈት እየዳረገ የሚገኘው ትልቁ ምክንያት ወባ መሆኑን አስረድተዋል ምንም እንኳን ወባ መከላከል የሚቻል ቢሆንም አሁንም ድረስ በሽታው ሚሊዮኖችን ለህመም ብሎም ለህልፈት መዳረጉን ቀጥሏል ያሉት ዶክተር ሊያ በሽታው ምርታማነትን ከመቀነሱም በላይ ወረርሽኙን ለመከላከል ሀገራትን ለከፍተኛ ወጪ እየዳረገ ይገኛል ብለዋል የኢትዮጵያ መንግስት ከአጋር ድርጅቶች ጋር ላለፉት ሁለት አስርት ዓመታት ባደረጉት ርብርብ በወባ የሚያዙ ሰዎችን ከ40 በመቶ በታች ማውረድ ከቻሉ የአፍሪካ ሀገራት ኢትዮጵያ እንዷ መሆኑን ያስታወሱት ዶክተር ሊያ የወባ ወረርሽኝ ዳግም ሊያገረሽ መቻሉን አስረድተው ያጋጠመንን ችግር ለማለፍ ና ሀገራችን ወባን ለማጥፋት የነበረችበት ደረጃ ላይ ለመመለስ የሚያስችል ጠንካራ የሶስት ዓመት እቅድ ተነድፎ መተግበር መጀመሩን ተናግረዋል የላብራቶሪ አቅምን በማዘመን በሽታዎችን በዘረመል ደረጃ መመርመር የሚያስችል ፕሮጀክት ይፋ ሆነ የበሽታዎችን መከሰት አስቀድሞ በሀገር ውስጥ አቅም ለመረዳት የሚያስችል ሙሉ አቅም እንዳልነበረ የገለጹት በጤና ሚኒስቴር የሚኒስትር አማካሪ ዶክተር መብራቱ መሰቦ በተለይ ከኮቪድ-19 ወረርሽኝ ጋር ተያይዞ ባለፉት ሶስት አመታት ከፍ ያለ የሀገር ውስጥ አቅም ለመፍጠር በላብራቶሪ ና በሰው ኃይል የበሽታዎችን ቅኝት ከፍ ከማድረግ አንጻር በርካታ ስራዎች ሲሰራ መቆየቱን አብራርተዋል ኢትዮጵያ ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ጌታቸው ቶሌራ በበኩላቸው ፕሮጀክቱ በአውሮፓ ህብረት ፈንድ የሚደረግ ሆኖ የጀርመን የስፔን ና የኔዘርላንድ ዩኒቨርሲቲዎች ከሀገር ውስጥ ደግሞ የአርማር ሀንሰን ሪሰርች ኢንስቲትዩት ና አምስት ዩኒቨርሲቲዎች የተካተቱበት ፕሮጀክት መሆኑን ገልጸዋል ፕሮጀክቱ ለቀጣይ አምስት ዓመታት ከመላው ኢትዮጵያ በተመረጡ ሆስፒታሎች የሚተገበር ና ከ መቶ ጤና ተቋማት ለሚውጣጡ ባለሙያዎች የአቅም ግንባታ ስልጠና እንዲያገኙ የሚደረግበት ፕሮጀክት ነው ተመልካቾች ከሰሞንኛ ዝግጅት ተመልሰናል ወደ ቀጣዩ ስናፍ ለጤናው የተሰኘ ፕሮግራማችን እናገኛለን ባልደረባችን ህይወት በጤናው ዝግጅት የህፃና ሳምባ ምችን በተመለከተ ያዘጋጋችችው ፕሮግራም አለ እሱም ተከታትለን ተመልሰን እንገናኝ ሳምባ በተለያዩ ምክንያቶች ሳምባ ሲቆጣ ማለት ነው በብዛት የሚቆጣው በጀርሞች ነው በተለያዩ ነገች ለምሳሌ በተለያዩ በምግብ ነገር በተለያዩ ነገሮች ይቆጣል ግ በብዛት የሚሰተው በጀርም ምክንያት ነው የመጀመሪያዎቹ ሁለትና ሶት ወር ምክንያት በተለያዩ ምክያት ግን ከዚያ በኋላ በብዛት የሚሰተው በኛ ሀገር ደረጃ በሪያ ኒሞኮል ኒሞ ኒሞ በሚባለው ባሪያ ነው ኩሳት ይኖራቸዋል አልተነው ይጨምራል ሳል ይኖራቸዋል ደግሞ ሲቨር ከሆነ ያቃስታሉ አቃስር ስሜት ይኖራቸዋል ሆዳቸው ወደ ውስጥ ገባ ወጣ ማለት በእንግሊዝኛ ቸስ ሲንድሮም ይኖራለን ኢንቶኮሳ ዲስትራክሽን ይኖራቸዋል እንደዚህ ሲቨር ሲሆኑ ማለት ነው ሲቨር ያለው እንዳል እንዳልኩ በብዛት ሳልና አተነፋፈስ መጨመር ኒሞኒያ ብለን ጥበዋል ክሊኒካሊ ማለት የምግብ ጥረት ካለበት ለሳምባ ሚች የመጋለጥ እንትኑ በጣም ይጨምራል ሌላ ደግሞ ኤች ኤችአይቪ ካለበት ሌላ አለ እንግዲህ ፕራይመሪ እና ሴኮንደሪ ኢሚኖዴፊሽንሲ ምንላቸው አሉ ፕራይመሪ ከተፈጥሮ ጋር ተያይዞ ልጁ የበሽታ መቋቁም ደካማ ከሆነ የሚከሰል ሊከሰት ይችላል ሴኮንደሪ የምንለው ደግሞ ከምግብ ጥረት ጋር ተያይዞ ከኤች ከኤችአይቪ ጋር ተያይዞ ኢጢ ካለው ህጻናት ደም ካንሰር ካለው ኩላሊቱ ፌል ያደረገ ከሆነ የጉበት ችግር ያለበት ከሆነ ሲስቴሚክ ስቴሮይድ ምንላቸዋል ፕሪዲንሶሎን ለብዙ ጊዜ የተጠቀመ ከሆነ ለእኔ ተጋላጮች ናቸው በአጠቃላይ ተጋላጭ ምንላቸው ፕራይሜሪ ና ሰኮንድ ኢሚኒን ዴፊሲ ብለን እንለዋለን ግን በብዛት ሰኮንደሪ ኤች አይቪ ካለባቸው በብዛት ደግሞ ምግብ ጥረት ሲቪ አኪት ማኒቴሽን ነው ማለት የመቅንጨር በሽታ ካለባቸው ለሳምባ በሽታ የመጋለጥ እንትናቸው ከፍተኛ ይሆናል አንዳንዴም ኩፉኝ ካለባቸው እና ብዙ ምክንያቶች አሉ ክትባት በአጋ መከተብ ለመከላከል ሳማ ክትባት መከተብ ህጻናት የምግብ ጥረት እንዳይኖራቸው ምግብ ላይ መስራት ሌላ ደግሞ የቫይረሱ በደማቸው ያለባቸው ህጻናት ካሉ ጸረቻዊ መድኃኒትን በአጋ በመጠቀም ሚችን መቀነስ ይቻላል ሌላ ደግሞ ኩፊን ደግሞ አንዱ ለሳምባ ሚስተር ካላስ ሆነ በክትዋት በመቀነስ ይቻላል አንድ ራጅ ላይ ምልክት ይኖራቸዋል ራጅ ላይ ምልክት የሚኖራቸው ጊዜ ነው ላይኖራቸው ይችላል ቶሎ የሚመጡ ከሆነ ራጅ ላይ ምልክት ለማየት ፋይንዲንግ ለማግኘት ጊዜ ይጠይቃል የግድ ራጅ ኖርማል ሆነ ማለት ሳምባ የለው ሎ ማለት አንችልም ዋና ምልክት ነው ሳልና አተነፋፈስ መጨመር ግን አንድ አንዴ ደግሞ ራጅ ላይ ምልክት ይኖራቸዋል ሳምቧ የመበላ ነጭ የመሆን ነገር መበላት ነገር በጀርሙ ስለዚህ በራጅ ነው ዋናው ዋና ዳግኖሱ ሌላ ደግሞ ደም እናሰራለን ደሞች አፌክት ሊሆኑ ይችላሉ የነጭ ደም መጨመር ወይም መቀነስ ሊኖር ስለሚችል ደምም ይሰራል አኩት ፌዝ ሪአክተር ተምላቻሉ ሲ ሪአክቲቭ የሳር ይሰራሉ ዋና ግን ራጅ ነው ያው እንግዲህ ቀላል ምን እንዳልኩት ኮምፕሊኬትድ ያለሆነ ማለት ቀላል ማለት ብዙ ጊዜ ሳልና አትነፋፈዝ መጨመር እና ቅድም እንዳልካቸው ግን ከባድ ስንል ራጅ ላይ ውሃ ይመቋጣ መግል የመስራት ነገር እነዚህ እነዚህ ታያሉ ደግሞ ከዚህ ወጦ ወደ ደምስል ጀርሙ ደምን ይበክላል ሴፕሲስ ሊሏል ወደ ሴፕሲስ ሊቀይር ይችላል የቦን ኢንፌክሽን ያመጣ ሴፕቲክ አርተራይትስ ሊያመጣ ይችላል መገጣጠሞችን ኢንፌክት ሊያደርግ ይችላል ደምስል ይሰራጫል ሜንጃይትስ ሊያመጣ ይችላል ማንጃት ክትል ቶሎካል ለከምለን ይሰራጫል ስለዚህ ከ እንትኑ ኮምፕሊኬትድ ምንድነው ከሳምባ ውስጥ ሊሆን ይችላል ውጭም ሊሰራጭ ይችላል ሚሰጠው ህክምና እንግዲህ ሁለት አይነት ነው ሆስፒታል በብዛት የሚመጡት ሲቪር ነው ነው በሲቪሪቲ በሁለት እንክፍላለን ከፍተኛ ሳምባቢች ና ቀለል ያለ ሳንባቢች ቀለል ያለ ቀለል ያለ ከሆነ በሽሮ ማከም እንችላለን በሽሮፕ በአሞክሳስሊን በኦጎመንቲ ሽሮፕ ማከም እንችላለን ከፍተኛ ከሆነ ግን ቅድም እንዳልኩት ሳፖርቲቭ ኬር እንሰጣለን ቱኩሳቱ ንትንላለን ኦክሲጂን እንሰጣለን ወደ ማስተኛ ክፍል አስገብተን ለተወሰነ ጊዜ ማከም አለብ ልጁ ያው ስቴብል እስከሚሆን ማለት ነው በራሱ ትኩሳቱ እስከሚቀንስ አተነፋፈሱ እስከሚስተካከል በአይቢ ሰጠን በመፌም መልክ ማለት ነው ከዚያ በኋላ ሁሉም ነገር ሲስተካከል በሽሮ ወደ ቤቱ እንሸኘዋለ ነው አንድ ህፃን ሳል ካለው አተነፋፈሱ የሚጨምር ከሆነ ወደ ጤና ተቋሚ ይዞ ሄዱ ይሻላል ተገጨ ልጅ የወደቀ ብሎ ወደ ባላይ ከመውሰድ ይህን ጥሩ ነው ምክንያቱም እዛ ሲሄዱ ሲሄዱ ቆይቶ መጨረሻ ሲመጡ ሳምባ ምቹክ ደረጃ ስለሚመጣብን አን ህብረተሰቡ መገንዘብ ያለበት አንድ ልጅ ሳል ካለውና አትነፋፈስም ይጨምር ትኩሳት ካለው ወደ ጤና ተቋማት ይዞ ቢመጡ ይሻላል ልጃችን ግጭት ነው ምናምን ብሎ ይዞ ከሚወጡ በዚህ ምክንያት ብዙ ጻናትን ያጣን ነው ተመልካቾች ቀደም ሲል በቀረበው ለጤናው ፕሮግራም ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን ዘጠነኛ የመለ አፍሪካ ዮባ ና ሌሎ ትንኝ ወለድ በሽታዊ ቁጥጥር ኮንፈረንስ በበሽታዊ ላይ ከሚታዩ ስጋቶች አንጻር ክትትልና ቁጥጥር ማስተካከል በሚል መሪ ቃል ጉባኤው ተካሄዷል ይህንን የተመለከተ አጭር ውይይት ተዘጋጅቷል አዘጋጁ አፎወርቅ ሁኔ ነው መልካም ቆይታ ጤና ይስጥልን የጤናችን ፕሮግራም ተመልካቾች የመላው አፍሪካ የወባና ሌሎች ትንኝ ወለድ በሽታዎች ቁጥጥር ማህበር ዘጠነኛ ጉባኤውን በአዲስ አበባ እያካሄደ ይገኛል ይህንን ጉባኤ በተመለከተ ውይይት አዘጋጅተናል ውይይቱን የመራው አፈወርቅ የሆኔ አብሬያችሁ ቆይታ አድርጋለውኝ መልካም ጊዜ ወደ ዶክተር ህይወት የመጀመሪያው ጥያቄ ላቅርብ በኢትዮጵያ ውስጥ አሁናዊ የወባ በሽታ ምን ይመስላል እስቲ ከዚህ እንነሳ በጣም ጥሩ ጥያቄ ነው እንግዲህ የወባ በሽታ ቀደም ሲልም በሀገራችንም እንዲሁም ደግሞ ትሮፒካል የሚባሉት ሀገራት ይህንን አይነት የአየር ጸባይ ያለባቸው ሀገራት ላይ በስፋት የሚታወቅ በሽታ ነው ምናልባት እንግዲህ እኛም ሀገር ይህንን እንደ ህብረተሰብ ጤና ችግር ተለይቶ ስራ ሲሰራበት በርካታ አመታት ቆይተዋል ከ አስር ወደ ስልሳ አመት እና ከዛ በላይ የሆኑ አመታትን አስቆጥሯል ምናልባት አሁን ያለበትን ደረጃ ደግሞ ተጨባጭ ሁኔታ ለማየት ብንሞክር ቀደም ሲል ወባ በጣም በከፍተኛ ደረጃ ህብረተሰቡን ለህመምና ለሞት ይዳርግ የነበረ በሽታ ነው በዚህ ምክንያት የጤና ሚኒስቴር ቀደም ባሉትም የጤና ሴክተሩ ላይ ሲሰሩ በነበሩ ስራዎች ብዙ ለውጥን ማስመዝገብ ተችሏል ወባም እንደ ቀነሰ ይታወቃል መቀነስ ብቻ ሳይሆን የወባ ቁጥጥር ስራውም ወደ ወባ ማጥፋት እንዲሸጋገር በፈረንጆቹ ሰባት የዚህ አይነት ውሳኔ ተወስኖ በስፋት ወባን ለማጥፋት የሚሰሩ ስራዎችም ሲሰሩ ቆይተዋል ምናልባት እንግዲህ በተሰሩ ስራዎችም ተጨማሪ ውጤቶችን ሲገኙ ነበር ሆኖም ግን የዘንድሮን አመት ጀምሮ ና እና ከዛም ግማሽ አመት ጀምሮ የወባ ሁኔታ በሀገራችን ውስጥ እየተቀየረ ነው ያለው እየተቀየረ ነው ያለው ሲባል እንግዲህ የተማሚዎች ቁጥር ከመጨመር አንጻር የበሽታውን ስርጭት በምናይበት ጊዜ በፊት ወባ ብዙ ባቸው አካባቢዎች ሁሉ ተመልሶ የህብረተሰቡ ዋና ከሚባሉ የጤና ችግሮች መካከል ውስጥ እየተመደበ ነው አቶ ጉዲሳ ተጨማሪው እዚህ ላይ ስጦ ወቅታዊ የውባ ሁኔታን በተመለከተ እንደ በዶክተር ህይወት በኩልም እንደተቀለጸው በተለይ ባለፉት ሁለት አመታት ወዲህ ትንሽ የኬዝ መጨመር ሁኔታዎች ታይተዋል ምክንያቶቹም በደንብ ል በተለይ የዚህ ከአየር ንብረት ለውጥ ጋር ታይዞ የክላይሜት ቼንጅ አለ በተለይ ደግሞ ድርቅም ነበረ በእኛ ሀገር ላይ በተለይ አሁን ደግሞ ዝናብ ሲመጣ እንደዚህ የዝናብ ሁኔታ መቀያየሩም በተለያዩ ቦታ ላይ የዚህ የለውባ ትንኝ መራራት የሚቹ የሆኑ ቦታዎች መፈጠሩ ነው በተለይ ደግሞ ከዚህ ከልማት እንቅስቃሴም ጋር ተያይዞ የመስኖ ልማቶች በየቦታ እየተሰራ ነው የሚገኘው እነዚህ ደግሞ ትንኛ በየቦታው እንድትስፋፋ ያደርጋል ማለት ስለዚህ ትንኙ ቁጥር በጨመረ ቁጥር የሰዎች የመንደፍ እድሏ ይጨምራል ና በዛ ምክንያት ጨምሯል በተለይ ደግሞ በዚህም ባለው ወቅታዊ ሁኔታ ጋም ተያይዞ ሰዎች ከቦታ ወደ ቦታ ማንቀሳቀሱ በጣም በከፍተኛ ሁኔታ ጨምሯል በተለይ ስራ የሚፈልጉ ወጣቶችን ጨምሮ በተለይ ከዚህ ከመሀል ሀገር ወደ ልማት እንቅስቃሴ ያለበት ቦታ ስለሚንቀሳቅሱ እነሱም ይጋለጣሉ ማለት ነው ለዚህ ለትንኝ በሽታው ስለዚህ እነዚህ ነገሮቹ ጋር ተያይዞ ነው ሁለተኛ ደግሞ በዚህ በወባ መከላከል ና መቆጣጠሩ ረገድ የሚሰሩ ስራዎች አሉ በተለይ አጎብረት ጠቃቅምጋ ተያይዞ ህብረተሰቡ በትክክል ሁሌ በምኝታ ጊዜ አለመጠቀም ነገሮች አሉ እነሱ ደግሞ በተለይ ህብረተሰቡ በጣም እንዲጋለጥ ያደርጋል ማለት ነው ስለዚህ እነዚህ ነገሮችም በደም ህብረተሰቡ ትኩረት አድርጎ ከሰራ አሁን ባለው የወባ ወቅታዊ ሁኔታ ጋር ታይዞ የመቀነሱ ሁኔታዎችን ሊታዩ ይችላሉ ማለት ነው መላው አፍሪካ የወባና ና ሌሎች ትንኝ ወለድ በሽታዎች ቁጥጥር ማህበር ይህ ማህበር በኢትዮጵያ ውስጥ ከተመሰረተ ለጋ እንደሆነ ይነገራል ቅርብ ጊዜ የተመሰረተ ነው ማህበሩ መች ተመሰረተ ከተመሰረተ በኋላስ ምን ሰራ የሚለውን ሲ ፕሮፌሰር ትንሽ መረጃ ቢሰጡኝ ደስ ይልኛል ይሄ ማህበር ፓምካ ኢትዮጵያ ቻፕተር በኢትዮጵያ የተቋቋመው ዲሴምበር 16 እንደ ኢሮፓያን አቆጣጠር ዲሴምበር 16 2021 ነው ስለዚህ ህጋዊነት አግኝቶ ከሲቪል ከሲቪል ሶሳይቲ ኦርጋናይዜሽን ኦቶሪቲ ህጋዊ ሰውነት አግኝቶ የተቋቋመው በባለሙያዎቹ በዲሴምበር 21 ነው ተቋቋመ ስለዚህ ከዛ ወዲህ እንግዲህ ሲቋቋምም ከመቋቋሙ በፊት ያው ከጤና ሚኒስትር ጋር ብዙ ነገሮችን በማቋቋሙ ደረጃ ብዙ ሄዷል ማለት ነው እና ለህጋዊ ሰውነቱን እስኪያገኝ የሄደበት ሂደት ይህን ይመስላል እንግዲህ ከዛ በኋላ የተሰራው ስራ እኛ እንደ ትልቅ ስኬት የምናየው አንደኛ የዘጠነኛውን የፓምካን ጉባኤ እዚህ ኢትዮጵያ ውስጥ መምጣቱ ነው እና በአጭር ጊዜ ውስጥ የነበረ የሂደት የእድሜው ለጋብ የሆንም ነገር ግን ስምንት ጊዜ ይህ የማህበሩ ጉባኤ በተለያዩ የአፍሪቃ ሀገሮች ተካሂዷል እና የመጨረሻው ስምንተኛው የማህበሩ ጉባኤ ኪጋሊ ሩዋንዳ ባለፈው አመት ነው የተካሄደው በዛን ጊዜ አምስት የአፍሪካ ሀገሮች ይህንን ጉባኤ ለማስተናገድ ሆስት ለማድረግ አፕላይ ያድርገው ነበር እና የራሳቸው መስፈርት አላቸው ለመምረጥ ራሱ ለመምረጥ እዚህ ለመምጣቱ ብዙ ነገሮች አሉ ያለው ይሄ ማህበር በዛ ሂደት ውስጥ እንግዲህ የአንድ አመት እድሜ ነው የነበረው እና ብዙ የሚገመገሙ ነገሮች አሉ ማህበሮቹ በየአፍሪካ ሀገሮች ሀገር ያሉ ማህበራት ከብሔራዊ ከጤና ሚኒስተር ጋር ያለው ግንኙነት ቁርኝት አብሮ የመስራት ሁኔታም እንደ አንድ መስፈት ይታያል ያለው በማህበሩ ያለው አባላትም እንደ አንድ መስፈርት ይታያል ከሌሎች ከፓርትነርስ ጋር ያለው ግንኙነት ባጭሩ እንደ መስፈርት ይታያል እነኝ እነኝ ሆነው እንግዲህ ህጋዊ ሰውነቱም ቢሮዎቹም የመቋቋም ሁኔታ ይሄ ታይቶ በአንድ አመት ውስጥ ብዙ አመት የቆዩአሉ ይሄ ጉባኤ ወደዚህ የሚመጣበት ሁኔታ ተፈጥሯል ማለት ነው ዶክተር አጎናፈር የሚመልሱልኝ እንግዲህ እንደሚታወቀው ዘጠነኛው ጉባኤ አሁን እየተደረገ ነው በጉባኤው ላይ ወረሹኙ ለመቆጣጠር የሚረዱ አዳዲስ ሀሳቦች አዳዲስ የጥናት ውጤቶች ቀርበዋል ወይ ቀርባሉ ይቀርባሉ በቀጣይ ይህንን ይንገሩ አንደኛ እንደምናውቀው የትንኞች ይላመዳሉ መድኒቶችን ኬሚካሎችንና እና የምንጠቀምባቸው ኔቶች የተለያዩ አንድ ኬሚካል ብቻ አይደለም መሆንም ያለበት እየተሰራም ያለው አንድ በላይ በሆኑ ኬሚካሎች ነው አንዱን እንኳን መላመዳቸው ችግር ይፈጥራል ና አንድ ያ ብሬክ ስሩ ይኖራል የሚል ግምት አለ ሲያስረዱም አይቻለሁኝ አዳዲስ ኔቶች ገበያ ላይ ይውላሉ ላሁኑ ጊዜ ሊጠቅሙ የሚችሉ በቀላሉ ቅድም እንደተገለጸው ትንኞቹን ለመከላከል የሚረዳ ማለት ነው ሌላው መድኃኒት ነው መድኃኒትም እንዲሁ ከአንድ በላይ የሆኑ መድኃኒቶች ነው በአንድ ሆኖ የሚጠቀመው እነሱ ና እነሱም እንደዚሁ ትንኞቹ እየተላመዱ የመጡ ስለሆነ ያኛውም መድኃኒት የሚሰራው አዳዲስ የወጡ መድኃኒቶች አሉ ሌላው ደግሞ ለምርመራ የሚያገለግል በሽታውን ለመለየት የተለያዩ ዙርያዎች ስለሆነ ያሉት ራሱ ትንኝ መኖሩንም የውባ ትንኝም የሌላም ተጓዳኝ የሆኑ ሌሎች ትንኝ ወለድ በሽታዎችንም ለማወቅ የሚረዳ ጂንደሊሽን የሚባል ነገር አለ እና እንዳይታዩ ይጠፋሉ በሚጠፉበት ጊዜ ደግሞ ትንኝ እና ደግሞ ህዋሳቱ ሶስቱ ብልቶች ናቸው ይቀያየራሉ እኛም እንቀይራለን እነሱ ሲቀየሩ እና እነኚህ የምናውቃቸው ካምፓኒዎች በሙሉ ዝም ብለው የሚነግዱ አይደለም ሳይንቲስቶች ያላቸው ናቸው ሳይንቲስቶቹ ይህንን ደርሰውበት እነሱም ይህንን በመቀየር ላይ ናቸው የምንጠቀመው ግርግዳ ላይ የሚረጭ ቤት ውስጥ ትንኞቹን በቀላሉ እንዲገላቸውና እንዲቀንሳቸው ለማድረግ የሚረዳ የእሱም የኬሚካሎችም ለውጥ አለ ኢቭን መሳሪያው ራሱም የምንጠቀምበት ኬሚካሉ መርጫ የምርጫ አዳዲስ መርጫዎች ይዘው መጥተው አይቻለውኝ በትክክል አረጫጩ ራሱ ሳይንቲፊካሊ ነው መረጨት ያለበት ዝም ብሎ እንደፈለገ በፈቀደ ብንረጨው ውጤት የሚያመጣ አይደለም ሌላው ይሄ ዳታ ቅኝት ላይ የመሰብሰብ ዘዴዎች እኛ አገር የምንጠቀምበት ከጊዜ ወደ ጊዜ እንኳን እየተሻሻለ መጥቷል አሁንም ብዙ ዘዴዎች እዛ አይቻለሁኝ አዳዲስ ዘዴዎችን በቀላሉ ለሰርቬ የሚያገለግል አምጥተው እንዳውም የተለያየ ሳይድ ሚቲንግ ሁሉ ማታ ማታ ያዘጋጁ ድርጅቶች አሉ እና ትልልቅ ብሬክ አለ ማለት ነው ወደ ዶክተር ህይወት መለስ የመላው አፍሪካ የወባና ሌሎች ትንኙ ወለድ በሽታዎች ቁጥጥር ማህበር ዘጠኛ ጉባኤውን በአዲስ አበባ እያካሄደ እንደሆነ ይታወቃል እና ይሄ ጉባኤ አዲስ አበባ ላይ መደረጉ እንደ ሀገር ጥቅሙ ምንድን ነው ምን ይሰጣል እስቲ እሱን እናንሳ ፓንካ ዘጠነኛውን ጉባኤ አዲስ አበባ ላይ ሲያደርግ እንደ ኢትዮጵያ ብዙ ተጠቃሚ ነን ይህን ሁሉ ልምድ ሼር እናደረጋለን ከሌሎቹም ባለሙያዎች ደግሞ ግብአትን የምናገኝበት ነው ምክንያቱም የጋራ የሚያደርገን ትልልቅ አጀንዳዎች አሉ ለምሳሌ ቬክተር ቦርን ዲዚዝ አሁን ባለበት ሁኔታ ቁጥሩ እየጨመረ መምጣቱ በተለይ ደግሞ አፍሪካ አህጉር ላይ ኦባን በምንመለከትበት ጊዜ ዘጠና ምስ ዘጠና ስድስት ፐርሰንት የሞት ምጣኔ ካለው ማለት ነው እንዲሁም የተማሚዎችም ቁጥር እንደዛው አፍሪካ ህጉር ነው ስለዚህ ችግሩ የአፍሪካ ነው ሞር መሰራትም ያለበት በአፍሪካ የሚገኙ ጥናቶችን መሰረት እየተደረገ መሆን አለበት ስለዚህ እነዚህ የሚሰሩትን አንድ ላይ ቀምሮ ደግሞ እንዲሁም ለአለም እንደ ሀገራትም ደግሞ የራሱ የሆነ ጠቀሜታ ይኖረዋል ና ዘርፈ ብዙ ጥቅም ነው የሚኖረው እዚህ ላይ ከመደረጉ አንጻር የእናንተ ማህበር ይሄ ጉባኤ ዘጠኛውን ጉባኤ አዲስ አበባ ላይ ማካሄዱ ምንድን ነው የምትጠቀሙት በጉባኤ ውስስ አገር የምትጠቀመው ምንድን ነው በይበልጥ አጋር ድርጅቶች እንደምናውቀው አንደኛ ስራውንም ይሰራሉ መንግስት የማይደርስባቸውን ቦታ ክፍተት ያለውን ቦታ ነው የሚሸፍኑት በብዛትና ከሌላ አገሮች ከሚቀርቡት አዳዲስ የፕሮግራም ስትራቴጂዎች በመውሰድ አገራችን ላይ የበለጠ ክፍተት ያለው አካባቢ ምንድን ነው የሚለውን ጠቀሜታ ይሰጣቸዋል እሱም ማለት ነው ለምሳሌ ኢትዮጵያ በጣም ሰፊ ሀገር ናት ብዙ ከአፍሪካ ሁለተኛ ናት በህዝብ ብዛትም ለዛ ሊሆኑ የሚችሉ ግብአቶች አንዳንድ ያልጀመር ናቸው። በዚህ በልማት ኮሪዶር አካባቢ ያሉ ወባንና ትንኝ ወለድ በሽታዎችን ሌሎች ሀገሮች ከኛ የበለጸጉ እንዴት ነው ሊቆጣጠሩ የቻሉት ምን ፕሮግራም ነው ኢንስቶል ያደረጉት እኛስ ልንወስድ የምንችለው እንደ አጋር ድርጅት ምንድን ነው የሚለውን ነገር ልናገኝ እንችላለን እና ሌላው እንግዲህ አጋር ድርጅቶች ፕሮግራም ኢምፕሊመንት በማድረግ ብቻ ሳይሆን ሀብትም ይሰጣሉ ለአገልግሎቱ የሚሆንና አንዱም ጥሩ ነገር እዚሁ ሀብት የሚሰጡ የሚያጋሩ ድርጅቶችን እናገኛቸዋለን እና የበለጠ ለፕሮግራሙ ካለው ከሌላ አገር ከሚሰጡት ሀብት ላይ በእኛም አገር ላይ ፈሰስ እንዲያደርጉ ብዙውን ጊዜ የምንታዘበው ምንድን ነው ማሌሪያ ፕሪቬንሽን ከዛ ኮንትሮል ከዛ ኤሊሚኔሽን ከዛ ኤራዲኬሽን ብሎ ነው የሚሄደው ኢትዮጵያ ወደ ኤሊሚኔሽን በምትሄድበት ጊዜ ብዙ አጋር ድርጅቶች ሸሽተዋል ምክንያቱም በጣም ገና ፕሪቬንሽን ላይ ና ኮንትሮል ላይ ያሉትን ብንረዳ ይሻላል እናንተ ወደ ኤሊሚኔሽን ገብታቸዋል ብለው ወደ ኋላ እየመለሱና ያሉት እና ይህንን በቅርብ ስለምናገኛቸው ዛሬ ጠዋትን ፕሌነሪ ላይ አንዱ የቀረበው ትልቅ ነጥብ ይሄ ነው እና ያንን የማድረግ ድምፅ አለው አጋር ድርጅቶች መድረክም አላቸው በኢትዮጵያ ውስጥ ከጤና ሚኒስትር ጋራ ከፕሮግራሙ ጋራ በቅርበት ነው የምንሰራው በትብብር ነው የምንሰራውና ይህንን እድል ይከፍታል ብዬ ነው የማስበው በጥቂቱ ጤና ሚኒስቴር ና ሌሎች ትንኝ ወለድ በሽታዎችን ለመቆጣጠር ከማህበሩ ጋር ወደፊት ምን ለመስራት አስበዋል ጥሩ ጥያቄ ነው በተለይ ደግሞ ፓንካ ዘጠነኛውን ጉባኤ እያደረገ የኢትዮጵያ ቻፕተር ደግሞ ቅርብ ጊዜ ነው ረጅም እድሜም ሳያስቆጥር ነገር ግን ከዚህ ቀደምም በነበረው የስራ ግንኙነት ጥብቅ ስለነበር እንደዚህ አይነቱን አለም አቀፍ ጉባኤ ለማምጣት ብዙም አልቸገርም ይህ እንግዲህ አንዱ የጋራ ስራ ጤና ሚኒስቴርና ማህበሩ ከሰራቸው ስራዎች መካከል ነው በአንድም በሌላም እዚህ ማህበር ላይ ባለሙያዎች ነው የፕሮፌሽናል አሶሲሽን ነው ባለሙያዎቹ በቀጥታም በተዘዋዋሪም ከጤና ሚኒስቴር ጋር በቅርበት የሚሰሩ ሰዎች ናቸው ዩኒቨርሲቲ ላይ ያሉ ተመራማሪዎች አሉ ፕሮግራም ማናጀሮች አሉ የተለያዩ የምርምር ተቋም ላይ ያሉ ባለሙያዎች አሉ ና በተለይ ወባና ሌሎች ቬክተር ቦርን ትንኝ ቁጥጥር ላይ በጥናት መረጃን ከማምጣት አንጻር ጤና ሚኒስትር ጋር በመሆን ብዙ ስራ ቀደም ሲልም ሲሰሩ ነበር እንደ ግለሰብ እንደ ድርጅት አሁን ደግሞ በዚህ ማህበር በመታቀፍ በፓንካ የአፍሪካ እንዲሁም ደግሞ የኢትዮጵያ ቻፕተር ላይ ጉልህ የሆነ እንደ ሀገር ሚናችንን ለማስተዋወቅ እንፈልጋለን ለሌሎችም ያው አሁን ዘጠነኛው ጉባኤም ሲደረግ ያው ጥሩ መድረክ ሊሆን ይችላል ያሉ ስራዎችንም ከህትመት ወይም ደግሞ ከፐብሊኬሽን ባሻገር በሚኖረው ኤግዚቢሽን በሚኖሩ የ የተለያዩ ሳይድ ሚቲንጎች ላይ ይሄንን እንደ ትልቅ ኦፖርቹኒቲ እየተጠቀምን ነው ማህበሩ በቀጣይ በኢትዮጵያ ና ሌሎች ትንኝ ወለድ በሽታዎችን ለመቆጣጠር ምን ለመስራት እቅድ አስቀምጧል በዋናነት ካፓሲቲ ቢውሊንግ አቅም ግንባታ ላይ ይሄ ማህበር ሊሰራ የሚችለው አቅም ግንባታ ላይ ሊያግዝ የሚችለው ፕሮግራሙን ወይም ጤና ሚኒስትር ያቅም ግንባታ እንግዲህ ከታች ወረዳ ጀምሮ እስከ ላይ ድረስ ወደ ድረስ ሊሆን ይችላል ያለውም ባለሙያ ይህንን ካፓሲቲ በአጭርም ጊዜ በረጅም ጊዜ ካሪኩለም ወይም ስራ የስርአተ ትምህርት የመቅረጽም ሁኔታ የስልጠና ማንዋሎችን ማቴሪያሎችን በማዘጋጀት ተቀናይቶ ከሚኒስትሩ ጋር ከፕሮግራሙ ጋር ካፓሲቲን ቢውልድ ማድረግ ነው ሶ ትልቁ ነገር አሁን የማናውቃቸው ስንል አሁን ብዙ ነገሮች አሉ ከፊሎቹ አሁን አንዳንድ ትንኞች ቅድም እንደተባለው አዲስ ናቸው አዲስ ከመግባታቸው የተነሳ እንዴት እንደሚያስተላልፉ የት እንደሚራቡ ባዮሎጂክ እንትናቸው ባህርያቸው ምን እንደሆነ በአብዛኛው አሁን ስቲፈንስ የምንለው አሁን በሀገራችንም ላይ በሌሎች የአፍሪካ ሀገሮች የተከሰተው ገጠር አይደለም የሚራባው ከተማ ውስጥ ነው እንግዲህ ይሄ የተለየ ባህሪ ነው ማለት ነው እኛ የምናውቀው ገጠር ድሮቹ ማለሪያን የሚያስተላልፉት በአብዛኛው ገጠር ባለ ማን ነው ኩሬም ይሁን ሌላ አነስተኛ ውሃም ይሁን ሲያቁር እዛ ላይ ይራባሉ ይሄኛው ግን ከተማን ነው ፕሪፈር የሚያደርገው ሰ ከተማ ደግሞ የሚገርመው ነገር ከተማ ሆኖ ደግሞ እኛ ለህይወታችን ለኑሯችን ለለት ከለት ኑሯችን የምንጠቀምባቸው እቃዎች ላይ ነው የሚራባው ቤትም ውስጥ ከቤትም ውጭ በአብዛኛው ደግሞ ከቤትም ውጭ ነው የሚገኙ ሶ ይህን ማጥናት እና ይህንን እና ሌሎቹንም የትንኞች ባህሪ እንዴት መቆጣጠር እንደምንችል እንዴት እንደምን እንደምናካሄድ እና አጠቃላይ ዲስትሪቢሽን ወይም ደግሞ ስርጭታቸውን ማፕ የማድረግ እና ይሄን ሁሉ እንዴት እንደሚሰራ አቅም ይፈልጋል ስለዚህ ክሪቲካል ማስ አቅም የመፍጠር አቅምን የመገንባት ሁኔታ ነው ትልቁ ነገር ነው የሚጫወቱ የወባና የሌሎች ትንኞች ወለድ በሽታዎች የጤና ሚኒስትር ብቻ ኃላፊነት አይደለም ጤና ሚኒስትር ብቻውን የፈለገውን ያህል ቢፍጨረጨርና ቢሰራ ሊገታው ስለማይችል የሌላ መስሪያ ቤት ድርጅቶች የግድ መተባበር አለባቸው የትኛው መስሪያ ቤት ነጻ አይደለም መከላከያን ጨምሮ ትምህርትን ጨምሮ ግብርናን ጨምሮ እነህ ፕራይቬት ኢንቨስተርስ የምንላቸው ፕራይቬት ሴክተሩን ጨምሮ ሁሉም መሳተፍ ያለባቸው ስለሆነ በዚህ ዘርፍ በከፍተኛ ደረጃ መታሰብ ያለበት እና ልክ ህብረተሰቡን መቀስቀስ እንደምናደርገው ሌሎችንም ድርጅቶች መቀስቀስና አብሮ በቅንጅት መስራት በጣም አስፈላጊ ነው አሁን ትልቅ የዘመቻ ጊዜ መሆን ያለበት ብዬ የማስበው ከሌሎቹ ጋር አብሮ መስራት ትኩረት እንዲሰጠው ነው አመሰግናለሁ እንግዶቼ ከልብ አመሰግናለውኝ የተከበራዎች ተመልካቾቻችን የመላው አፍሪካ የወባና ሌሎች ትንኝ ወለድ በሽታዎች ቁጥጥር ማህበር ዘጠነኛ ጉባኤውን አስመልክቶ ያዘጋጀነው ውይይት እዚህ ጋር ተጠናቋል አፎወርቅ ሁኔ ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ ነበር ጤና ይስጥልን ክቡራን ተመልካቾቻችን ቀደም ሲል ዘጠነኛ የመላው አፍሪካ ና ሌሎ ትንኝ ወለድ በሽታዊ ቁጥጥር ማህበር ጉበኑ የተመለከተ ውይይት ነበር የተመለከታችሁት የዛሬ ቆይታችንም እዚጋ ይቋጫል ከዝግጅቱ ጥሩ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን ህሌን ይመሰለ ከመለው ስቱዲዮ ባለሙያዎች ጋር ነበርኩ መልካም ሳምንት